ኢራን የእስራኤልን ባንከር ባስተር ሚሳኤሎች እንደድርቆሽ የሚከራታጥፉና ወዲያም አጣጥፈው የሚያቀልጡ የሚሳኤል መከላከያዎችን መስራቷን አስታውቃለች። ሰሞኑን በአሜሪካና በእስራኤል ፖለቲከኞች መካከለ ቃላት ትግትጉና ውግዘት ሁሉ ሲሰማ በኢራን ቤተ ደስታ ጮቤ ማስረገጡ ታይቷል። አሜሪካ የእስራኤልን ማሪዎች በጋዛ ሰርጥ ደቡባዊ ግዛት ራፋ ከተማና አካባቢው እንዲገባ ትፈቅድም። የእስራኤል ባለስልጣናት በበኩላቸው በተለይም የገንዘብ ሚኒስትሩና የጸጥታ ጉዳዮች ሚኒስትሩ የሐማስ ኃይሎች ትንፋሽ ያገኙ ዘንድ የሚተዉና በእስራኤል እስር ቤቶች ያሉ ፍልስጤማን አሸባሪዎች የሚለቀቁ ከሆነ ሲሉ ከሀገሪቱ መንግስት ጥምረት እንደሚወጡ ዝተዋል። እስራኤል በጋዛ ሰርጥ የሚገኘውን ትልቁን ሆስፒታል ዳግም መክበቧ ተገልጧል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቅ ቀለነኝ። የአሜሪካው ፕሬዚደንት ጆ ባይደን ትናንት አመሻሹን ጥሩ የራት ፍላጎታቸው ድንገቱን ቁልፍ እንዳለባቸው ተነግሯል። ባይደንን በድንጋጤ እንደ ኳስ አጉኖ በልህና በንዴት ቱግ ያደረጋቸው ነገር በእስራኤልና በሐማስ ጦርነት የእስራኤልን ጉዳይ በያዙበትና ፍጹም ለዘብተኛና ቅመቢስም አላዋቂም አስብሎ የመራጮቻቸውን ልብ አስጉሾ አሸፈተባቸውን ዜና ሳይሆን መርዶ መሰል መረጃ መስማታቸው ነው። አዛውንቱ ሰው ያቺ ለወትሮም ጭል ጭል የምትለው አይናቸው ቀልታም በማቆርዘዟ ታይቶባቸዋል። አረንዳውም ውስጥ አዋቂዎቹና ነባር ማኞቹ እንደገለጡት ባይደን ሀዝ ቢን ፕራይቬትሊ ፊዚንግ ኦቨር ሂዝ ዲዛስትረስ ፖሊንግ ነምበርስ ነው ያሉት። ጉዳዩ ኢትዮጵያውያን የወደዱትን ሲያጡ የጠሉትን ይቀላውጡን፣ አለያም ሲሾም ያልበላ ሲሻር ይቆጨዋልን ይሉትን ነው የሆነው። በእርግጥም ጉዳዩ የባይደን ዳግም የመመረጥ ነገር በባህሪ ቢሉ በአቅም በሁሉም ነገር ቢሳ ካላቸው እንኳን በእድሜያቸው ምክንያት የገዛ ፓርቲያቸው አካላት አቋቋም ሽማ ሲሉ ቢያሳዩላቸውም ዞሮ የፕሬዚደንቱን የእድሜ ጉዳይ ያነሱት በቅርቡ በጋዛ ሰርጥ እርዳታ ጉዳይ የግብፁን ፕሬዚደንት አብዱል ፈታህ አልሲሲን የሜክሲኮው ፕሬዚደንት ሲሉ መጥራታቸውና እልፍ ሲልም ባይደን እንደ አውሮፓውያኑ አቆጣጠር በ1996 የሞቱትን የፈረንሳውን ፕሬዚደንት ፍራንሷ ሚትራንድን በእኚህኛው ፕሬዚደንት ኢማኑኤል ማክሮን ስፍራ መጥራታቸው ከብዙ የእድሜ ጫና መጣባቸው ስህተቶቻቸው የሚነቀሱ ጥቂቶቹ ናቸው። እናም ይላሉ አሜሪካኑ፣ ሰውየውን መርጠን ከእሳት ላይ ከምንጥዳቸው ይልቁን ረፍት ቢያገኙ መልካም ስራ አይሆንም ወይ ሲሉ ይጠይቃሉ፣ ይመክራሉ፣ ይዘክራሉም። በቅርቡ እንኳን ባይደን አፍ ሲያመልጥ ራስ ሲመለጥ አይታወቅን በሆነባቸው ንግግራቸው ቀድሞ እኔ ጽዮናዊ ነኝ ባሉበት አፋቸው የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን እስራኤልን ከጠቀማት ይልቅ የጎዳት ይበልጣል ሲሉ ማብጠልጠላቸውና አምተው ለሐሜተኞች መስጠታቸው አይዘነጋም። ባይደን አሁን የሚሰሙት ወሬ የሚያንቀጠቅጥ ከቶም የማይጥም ሆኖባቸዋል። ወይ ከእስራኤል ወዳጆቻቸው ወይ ደግሞ ከመራጮቻቸው አልሆኑ ወይ መንኩሻ አልጸደቅ ወይ ወልጃል ሳምኩን ያስተረተባቸው ሆኗል። ለእስራኤል መጠን የሌለው ወገንተኛ አቋም አሳይተዋል በሚል ከሐሜት ያለፈው እርግማን አዘል ወቀሳ ከማሰንዘሩም በላይ በሚችጋንና በጆርጂያ ያሉ መራጮችን ፊት አጥቁሮባቸዋል የተባለው። ባይደን በበኩላቸው በእስራኤልና በሐማስ ጦርነት አሁንም ቢሆን ብዙ መልካም ስራ እንደሰሩ ነው የሚሰማቸው። ኤንቢሲ ኒውስ 20 የአሁኑንና ያለፈውን የትራምፕ አስተዳደር ዘመን ህግ አውጪዎች ጠይቆና መርምሮ ያሰራጨውን ዘገባ ሰምተው ላብ እንዳጠመቀ ቸውን የተነገረው ባይደን የስልጣን ተስፋቸው ለሁለተኛ ምርጫ ዘመን ከተመረጡ የሚሰሩትንና ያቀዱትን ሁሉ ዘርዝረው ነበረና ያንን የሰሙትን ዜና ሰምተው መራጮቻቸው ቆይ ቀኑ ድረስ በምርጫ ካርዳችን እንቀጣቸዋለን የማለታቸው ዛቻና የቁጣ ውሳኔ በዝነ ልቦናቸው እየተመላለሰባቸው እስራኤል ይሏት ሀገርና ፖለቲከኞቿ ሁሉ የእጃችሁን ይስጣችሁ ማለታቸውም አልቀረም። ባይደን ያስፈራቸው ይሄ ብቻም አይደለም። ስለ አጀንዳዎቻቸው እንኳን ለመላው የሀገራቸው በቅጡ ያለማስረዳታቸው ከመኝታቸው ላይ ሲወጡ እየተደቀነባቸው እንደ አቅሚቲ ሳያወራጫቸው አልቀረም ሲሉ በዙሪያቸው ያሉ የገዛ ፓርቲያቸው አካላት ይሳለቁባቸው ይዘዋል። በተለይም ደግሞ አሁን እየወረፉና እያብጠለጠሉም ደካማ ጎናቸውን እያብጠረጠሩ መመረጤ ነው መምጣቴ ነው እያሉ ካሉትና የደመኛቸው ያህል የሆኑባቸው የትራምፕ ጉዳይ በውስጣቸው ሲመላለስና ሲያስቡት በቁም የመቃዠት ያህል ሆኖባቸዋል። የእስራኤልና
እና ሐማስ ጦርነት ያመጣው መዘዝ አንድም ለንጹሃኑ ፍልስጤማን እልቂትና ለእስራኤልም ተመሳሳይ ጥፋትን ሲወልድ ለአሜሪካ ደግሞ ከዓለም መሪነቷና አስተዳዳሪነቷ አንጻር የሚዛናዊ ኃላፊነትና አስተዳደር ትርጉም ያልገባትና ጭፍን ወገንተኛ የሚል ስም አውጥቶላታል። በቅርቡ እስራኤል በጋዛ ሰርጥ በፈጸመችው ከባድ የአየር ጥቃት የሐማስን ከፍተኛ መሪ ማርዋን ኢሳኔ መግደሏን ነገር የብዙሃን መገናኛ ባጠራጣሪ ዘገባነቱ ሲያነሱ ሲጠሉት ቆይተው ዛሬ ግን የሐማስ ሶስተኛ ሰው ማርዋን ኢሳ መገደል መረጋገጡን ደርሽበታለው ስትል አሜሪካ ማስታውቃለች። እስራኤልም በተመሳሳይ የማርዋን ኢሳን ግዳይ መጣሏን ገልጣለች። ይኸው በሐማስ የሥልጣን መዋቅር ሶስተኛ ነው የሚባልለት ሰው ማርዋን ኢሳ በሐማስ ወታደራዊ ክንፍ ምክትል አዛዥ ሲሆን፣ በተለይ ግን በዚያ የጥቅምት ሰባቱ የሐማስ እስራኤል ጥቃት ዋናው ሰው መሆኑ ይታመናል። የባይደን አስተዳደር ባለሥልጣናት ዛሬ በሰጡት መግለጫ አሁን በሕይወት ላሉት የሐማስ ባለሥልጣናትም ቢሆን የእጃቸውን የሚያገኙበት ጊዜ ይመጣል ነው ያሉት። እንደ ናሽናል ሪቪው ሰፊ ዘገባ ታዲያ የአሜሪካው ፕሬዚደንት ጆ ባይደንና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሲወያዩ ባይደን ለኔታንያሁ እንዲህ አሏቸው፣ ሐማስን በማጥፋቱና በማስወገዱ ግብ ምንም ልዩነት የለኝም፣ ግን ደግሞ በጋዛ ሰርጥ ለንጹሐኑ ጥንቃቄ ይደረግ ዘንድና የሰብአዊ ድጋፍ ይገባላቸው ዘንድ መንገድ መመቻቸት አለበት በሚለው ነጥብ ዙሪያ መስማማት ያለመቻላቸውን ገልጦ አሳይቷል። በኔታንያሁ መንግስት ጥምረት ውስጥ ያሉት ባለስልጣናት በአሜሪካ ፖለቲከኞች የሚሆን በተቀሩት የዓለም ሀገራት ፖለቲከኞች የሚቀርበውን ከጋዛ ሰርጥ ለቆ የመውጣት ቢሉ የፍልስጤማንን እንደ ሀገር የመመስረት ነገር አይፈልጉትም። ቀድሞ ነገር የሐማስን ኃይሎች አንድ ባንድ ለቅመው ካላስወገዱ ንክች አድርገው የጋዛ ሰርጥን ምድር አይለቁም ነው የሚባለው። ሐማስ ደግሞ ዛሬ ላይ ከህዝቡ መሳ ለመሳ ሆኖ ከደምደም የመለየትን ያህል አስቸጋሪ ሆኖ እስራኤል ለሀጣን የመጣ ለጻድቃን ይተርፋልን አሊያም ከኖግ የተገኘሽ መጫብረሽ ተወቀጭን ንጹሐኑን በአመዛኝ ጥቃቷ ሰለባ አድርጋቸዋለች። ዛሬ ላይ በጋዛ ሰርጥ ንጹሐኑንና ሕፃናቱን ማየት በሐዘንና በርኅራሄ ቀበቶን ቀርቶ ወገብን ይቆርጣል። የዓለም ኃያላንና ጠቢባን የዚያን የፍልስጤማውያኑን ሰቆቃና እንቆቅልሽ መፍታት እንዴት ተሳናቸው ጥያቄ ብቻ ነው። ያማነሰ የተባለ ይመስል ግን የእስራኤል ጥምር መንግስት ባለስልጣናት ተኩስ ቆሞ ሐማስ የሚተነፍስበት ቅጽበት ማግኘት የለበትም፣ ያ የሚሆን ከሆነ ደግሞ በቀጥታ ስልጣናችንን እንለቃለን ሲሉ አስጠንቅቀዋል። በተለይም ደግሞ የሀገሪቱ የገንዘብ ሚኒስትር በዛለል ስሞትሪችና የብሔራዊ የጸጥታ ሚኒስትሩ ኢታማር ቤንግቪር ከዚያም ውጭ ርቀው የሰጡት ማስጠንቀቂያ አለ። ያውም በእስራኤል እስር ቤቶች ያሉት ሽብርተኞች የሚለቀቁ ከሆነ ቃል በቃልም ኢፍ ቴሮሪስት መርደረርስ አር ሪሊዝድ ፍሮም እስራኤልስ ፕሪዝንስ ዊ ውድ ሪዛይን ፍሮም ደ ጋቨርንመንት። ይህንን ሲሉ ለቻናል 13 የዜና ተቋም ተናግረዋል። ሚኒስትሮቹ ይህንን ያሉት በሀገሪቱ የደህንነት ተቋም ሞሳድ የተደራዳሪዎች ልዑካን ቡድን መሪው በዴቪድ በርኔ የሚመራው ወደ ኳታር ሊሸኝ በተዘጋጀበት መድረክ ላይ ነው። በዚህ ወቅት የእስራኤልና የሐማስን ጦርነት ሰበብ በማድረግ ያልተቃጣ ሰይፍ የለም። በኢራን ይደገፋሉ የሚባሉትና በዚያ ቀጠና በአንድ ቃል ተግባብተው ሰይፋቸውን የቃጡት የጋዛ ሰርጦች ሐማስ፣ የአላክሳ የሰማዕታት ብሪጌድ፣ የአልቋሳም ብሪጌድ፣ የኢስላሚክ ጅሃድ ኃይሎች፣ በዚያው አቅራቢያ ከሊባኖስና ከሶሪያ ምድር ያደፈጡት የሂዝቦላ ኃይሎች ከ200 በላይ ሮኬቶችና ሚሳይሎችን ታጥቀው በኢራቅም ውረድ እንውረድ እያሉ ያሉት የካታይብ የሂዝቦላ ኃይሎችና በየመን የሚቀምስ የሚያበርዳቸው ያጡት የሐውቲ ኃይሎች በእስራኤል ጆሮ ተጠግተው ለምዕራባውያኑ ኃይሎች ጥብቅና ተደጋጋሚ ማስጠንቀቂያዎችን ሲሰጡ ይሰማል። ከዚያም ውጪ እንደ ኢራንና ቱርክን መሰሎቹ መንግስታት የእስራኤልንም ይሆን የወዳጇን ሀገር አሜሪካ የጦር መሳሪያ ድጋፍ ሲነቅፉት፣ በተለይም ኢራን እስራኤልን ከዓለም የፖለቲካ ካርታ አሊያም ከምድሪቱ ፊት ለማጥፋት ተደጋጋሚ ዛቻና ፉከራ ማሰማቷ ይታወቃል። ዛሬ ከስፒያን ኒውስ ባሰራጨው ሰበር ዘገባው ኢራን የእስራኤሉን የባንከር ባስት ሚሳይሎች እየቆለመሙና በህዋው ላይ ሳሉ ኃይልና ፍጥነታቸውን ከነወዘናቸው መጦ የሚተፋ የሚሳይል መከላከያ መስራቷን ይፋ አውጥቶታል። ይኸው ከውጭ ሲታይ አሳነባሪ መሳዩ የኢራኑ የሚሳይል መከላከያ ከእስራኤል በኩል የሚተኮሱ እነዚያን አደገኛ ሚሳይሎች የደረሱበትን የሚያጠፋና አጨናግፎ መና የሚያስቀር ነው ሲሉ በኢራን የመከላከያ ኃይል የአየር ኃይሉ እዝ አማካሪው ብሪጌዴር ጀነራል አህመድ ሳዲቅ ኔጃድ አስታውቀዋል። ሰውየው በማብራሪያቸው የጽዮናዊ ጠላታችን እስራኤል ከረዥም ርቀት በሶሪያ ላይ ካስወነጨፈችው እጅግ አደገኛና አውዳሚ መሳሪያ አይነት የቲ-4 የአየር እዝን ውድም አድርጋ ማጥፋቷን አይተናል። እናም ጉዳዩ አሉ ሳዲቅ ኔጃድ፣ የውሻን ጥርስ ባጥንት ይፈሩታል። እስራኤል ከየትኛውም ርቀት ላይ በኢራን የጋይድድ መርዘኛ ቦምቧን አለያም የባንከር ባስተር ሚሳይሎቿን መተኮሷ የማይቀር ስለሆነ ይህንን የሚሳይል መከላከያ ለመስራት ተገደናል ሲሉ አስታውቀዋል።
አስታውቀዋል። የባንከር ባስተር ሚሳይል አይነቶች ከመድር ጥልቅ ስፍራ ተቆፍረው የተገነቡ ምሽጎችን ቢሉ የተኛውንም ወፍራምና ጣጣራም ደዳራም ቁስ በረቃቅሰው ማለፍ የሚችሉ በተገጠመላቸው የእሳት ጥርሳቸው ያገኙትን ቢበሉ ከእርሳቸው በዋዛ በቃኝ የማይል የእቶን መቃብሮችም ናቸው ይሏቸዋል። እስራኤል ታዲያ ገና እነዚያን የጦር መሳሪያዎች አልተጠቀመቻቸውም። ኢራን በበኩሏ ግን መከላከያውን ሰርቻለሁ ስትል ገልጣለች። እንደ አውሮፓውያኑ አቆጣጠር በ2000 ዘመን መባቻ ላይ በጥልቅ ጥበብ የተፈለሰፉት እኛ የባንከር ባስት ቦምቦች ኢራንኛም አውቀናል ጉድጓድ ምሰናል በሚል ስሌት በጥልቅ የምድር ከርስ የሰወረቻቸውን የኒውክለር ጣቢያዎች ሰርስረውና አነፍንፈው ይበሉብኛል ስትል ከሰው አይን ሳይሆን ከእስራኤል መዘዘኛና መርዘኛ የመሳሪያ አይኖች ብትሸፋፍን እንደ ሞተ ብትቀብራቸው ልትታደጋቸው እንደማትችል ተገልጦላታል። ኢራን መስራቷን ዛሬ የገለጠችው ይህንን ብቻም አይደለም። የአሜሪካ ስሪቱን M60 A1 MBT ዋና የጦር ታንክ ማስመስላ ቁልጭ አድርጋ ቁጭ አድርገዋለች ሲል የዲፌንስ ኒውስ መረጃ ያሳያል። ቡልጋሪያ ሚሊተሪ ኮም በበኩሉ ዘገባው እርግጠኛ መሆኑን አስምሮበታል። ይሄ ሁሉ ዝግጅት እንግዲህ የሰው ልጆች ለመጠፋፋት ያሳሉት ቀመር የሳሉት ባለ ሁለት ፊት ሰይፍ መሆኑን ልብ ይሏል። ይህ በእንዲህ እንዳለ እስራኤል በአልሺፋ ሆስፒታል ዳግም መክበቧና ግዙፍ የተባለ ጥቃት መሰንዘሯ ተነግሯል። እስራኤል ይህንን ያደረገችው ደግሞ የሐማስ ኃይሎች ከግራ ሲሏቸው ወደ ቀኝ፣ ከላይ ሲሏቸው ወደ ታች መሙለጭለጭና ማምለጡን ያውቁበታል ስትል በአልሺፋ ትልቁ ሆስፒታል ቅጥር ጥቃቷን አጠናክራ ቀጥላለች። በዚያ ጥቃቷን በትንሹ 20 የሐማስ ኃይሎችን መግደሏንና 200 መያዟን አስታውቃለች። የእስራኤል ጦር ኃይል አፈቀላጤ ሪር አድሚራል ዳንኤል አጋሪ በሰጡት የዛሬ ማብራሪያ እስካሁን በአልሺፋ ሆስፒታል ቅጥር አሰሳችን ከ200 በላይ ተጠርጣሪ አሸባሪዎችን ይዘን የተጠናከረ ምርመራችን እየተካሄደባቸው ነው ሲሉ አስረድተዋል። የአሜሪካው ፕሬዚደንት ጆ ባይደን በሰጡት ማብራሪያቸው ደግሞ ኔታንያሁን በራፋ የእግረኛ ኃይላቸውን እንዳያስገቡ ሲሏቸው ቅድሚያ ሌላ አማራጭ ለማማተር እንድንችል ተደራዳሪ ቡድኖችን ወደ አሜሪካ ይላኩ ብለዋቸዋል ሲል የኦል ኢዝራኤል ዘገባ ያስረዳል። ወዲያ ማዶ የእሳት ሻሞላ ክትክት ውስጥ የገቡት የየመን ሀውቲዎች በበኩላቸው የምዕራባውያኑን መውጫና መግቢያ ዱካ እየተከታተሉ ባደረሱት ጥቃት የ19 ሚሊዮን ፓውንድ ኪሳራ አድርሰዋል ሲሉ የእንግሊዙ ጠቅላይ ሚኒስትር ሪሺ ሱናክ ዛሬ ተንፍሰዋል። ጉዳዩ የፈሩት ይደርሳል የጠሉት ይወርሳልን ሆኖባቸው ሊናገሩት ቀርቶ ሲያስቡትም የሰቀጠጠው ፊታቸው ታይቶባቸዋል። ሱናክ ያዢ ሲይዘው ይሏል ኢትዮጵያውያን አበው። አሜሪካ በበኩሏ ዛሬ የሀውቲዎችን የሰው አልባ የጦር አውሮፕላኖችና የሚሳይል ማስወንጨፊያ ስፍራዎችን ማውደሟን አስታውቃለች። ትንታኔ ዘገባውን ስናዘጋጅ በዋቢነት ሮሊንግ ስቶንን፣ ዘ ሎንግ ወር ጆርናልን፣ አልባባን፣ ሜይል ኦንላይንን፣ ማላይ ሜይልን፣ ኢየሩሳሌም ፓውስትን፣ ካውንተር ፓንችና ኢንዲያ ቱዴይን ተጠቅመናል።